አሶሺየትድ ፕሬስ ምዕራብ ትግራይን ሳይጨምር አንድ የተደረገን የዳሰሳ ጥናት ዋቢ አድርጎ እንደዘገበው ከሰኔ 2013 እስከ መጋቢት 2014 ዓ.ም በተመጣጠነ የምግብ እጥረት ምክንያት የሞቱት የትግራይ ህጻናት ቁጥር ከተጠቀሰው ቁጥር በላይ ሊጨምር ይችላል። ምክንያቱን ሲያስቀምጥ ወላጆች በትራንስፖርት እጥረት ችግር ሳቢያ ልጆቻቸውን ወደ ጤና ተቋማት ለማምጣት ያልቻሉ ብዙ ናቸው ብሏል። የዜና አውታሩ አንድ ሐኪምን ጠቅሶ እንደዘገበው እንቅስቃሴያችን በእጅጉ የተገደበ በመሆኑና የሆነውን ሁሉ ለማወቅ አልቻልንም። በጤና ተቋማት በምግብ እጥረት ሳቢያ የሞቱት ህጻናት ቁጥር ማግኘት ያልቻልነው ቁጥር ግን ይሄው ብቻ ነው። ከ115,000 በላይ በተመጣጠነ የምግብ እጥረት ክፉኛ የተጎዱት የትግራይ ህጻናት ጨምሮ ከ90% የትግራይ ህዝብ ሰብአዊ እርዳታ እንደሚያስፈልገው ያመለከተው የአሶሺየትድ ፕሬስ ዘገባ የመንግስት ሰራተኞች ለ11 ወራት ወርሃዊ ደሞዛቸውን ባለማግኘታቸው ለልጆቻቸው ቀለብ ለመግዛት እንዳልቻሉና ከተማው የሚያመርትበት የእርሻ ቦታ ስለሌለው በከተማ በተመጣጠነ የምግብ እጥረት የሚሰቃዩ ህጻናት የበረታ እንደሆነ አስረድቷል ዘገባው። የተባበሩት መንግስታት ድርጅትን መረጃ መሰረት በማድረግ ሰብአዊ እርዳታ በመቋረጡ ምክንያት ወደ 700,000 የሚጠጋ ህዝብ ለቸነፈር መሳይ ችግር መጋለጡን ዘገባው ያስረዳል። አንድ ወር ሊሆነው ከተቃረበው የግጭት ማቆም ውሳኔ ወዲህ ከምንም ይሻላል ለማለት ካልሆነ በስተቀር ወደ ትግራይ የተጓጓዙት የእርዳታ እህል የጫኑ ተሽከርካሪዎች በጣት የሚቆጠሩ ናቸው ብሎ አንድ በቅርብ ትግራይን የጎበኘ የእርዳታ ለጋሽ ድርጅት ሰራተኛ እንደገለጸለት ኤፒ በዘገባው አመላክቷል። ትናንት በናይሮቢ ኬንያ በተካሄደው ስብሰባ የተሳተፈው ይኸው የእርዳታ ለጋሽ ድርጅቱ ሰራተኛ በተጨማሪ ያለውን ችግር ለመቅረፍ በሳምንት 2,000 የእርዳታ እህል የጫኑ ተሽከርካሪዎች ወደ ትግራይ ማምራት ይኖርባቸዋል ማለቱም ተዘግቧል።